እንግዲህ የሽያጭ እውቀት ያስፈልገዋል ሁሉም ሰው ሴልስ ምንድነው የሚለውን ማወቅ አለበት የሽያጭ ስራ በኩራት አንገትን ቀና አድርጎ የሚሰራ ስራ ነው ይህ ሙያ ለሁሉም ሰው አስፈላጊ ነው ምክንያቱም ሁሉም ሰው በሽያጭ ውስጥ ነው ያለው የሽያጭ ሰራተኛው ከደንበኞች ጋር በሚኖረው ግንኙነት ወቅት የተሻለ ስለምርትና አገልግሎቱ ለገለጻ ለማድረግ የሚፈልጉትን ነገር ስለሚያቅ ከፍላጎታቸው አንፃር ምርትና አገልግሎቱ የሚሰጠውን መፍትሄ ለማስረዳት ይጠቅመዋል ሰላም ጤና ይስጥልኝ ክቡራትና ክቡራን ይህ አዲስ ሐሳብ የተሰኘው ነፃ ኮቺንግ ፕሮግራማችን ነው በዚህ ፕሮግራም አዳዲስ ሐሳቦችን ታገኛላችሁ ቢኒያም ጎንደን ሰክሰስ ኮች አብራችሁን ቆዩ የዛሬው ፕሮግራማችን ሶስቱ ዋና የሽያጭ እውቀቶች ምንድናቸው የሚለው ላይ ያተኩራል እንግዲህ የሽያጭ እውቀት ያስፈልገዋል ሁሉም ሰው ማወቅ አለበት ወይ ደግሞ አንድ በሽያጭ ሙያ ውስጥ ገብቶ ውጤታማ መሆን የሚፈልግ ሰው የሚያስፈልጉት ነገሮች አንዱ የሽያጭ እውቀት ነው ሴልስ ኖሌጅ ያስፈልገዋል የሽያጭ ክህሎት ሴልስ ስኪል ያስፈልገዋል እንደዚሁም ደግሞ የሽያጭ ስብዕና ወይም ሴልስ አቲቲዩድ ያስፈልገዋል ስለዚህ በዛሬው ፕሮግራማችን ላይ የምናየው የሽያጭ እውቀት የሚያስፈልገው ምንድነው አንድ በሽያጭ ስራ ውስጥ ስኬታማ መሆን የሚፈልግ ሰው በቢዝነስ ዓለም በመሸጥ ሂደት ውስጥ ውጤታማ ሆኖ የሚፈልገው ደረጃ መድረስ የሚፈልግ ሰው ሊኖራቸው የሚገቡ ሶስት ዋና እውቀቶችን እናያለን አንደኛው ስለ ሽያጭ ስራ ምንነት እውቀት ይኖረው ይገባል ስለ ሽያጭ ስራ ሂደትና አስፈላጊነት ግንዛቤ ሊኖረው ያስፈልጋል ሴልስ አዌርነስ መስፋት አለበት ብዙ ሰው ሴልስን በተለየ በተሳሳተ መንገድ ሲገነዘበው መለከታለሁ ሴልስን ደንበኞችን እንደመጨቅጨቅ ሴልስን ገንዘብ እንደመንጠቅ ከደንበኞች አድርጎ የሚያዋሉ ሴልስ ከኢቲካሊ የማይሰራ ስራ ይመስላቸዋል ሴልስ ስራ ትልቅ ቦታ የማያደርስ ዝም ብሎ ከጆዳፍ ለመኖር ብቻ የሚሰራ ስራ ይመስላቸዋል በአጠቃላይ ለሽያጭ ስራ በማህበረሰቡ ዘንድ የተሰጠው ቦታና ራሳቸው ሽያጭ እየሰሩ ባሉ ሰዎች መካከል ያለው ግንዛቤ አነስተኛ ነው ይሄንን ዕውቀት ማዳበር ያስፈልጋል ሪሊ ሴልስ ምንድነው የሚለውን ማወቅ አለበት ሴልስ ሰዎችን የማገልገል ጥበብ ነው እኛ ተቋም ላይ ጎንደን ሴልስ ትሬኒንግ ኢንስቲትዩት ሴልስን በጣም ደስ ብሎን ዲፋይን የምናደርገው ሴልስ ስራ ሰዎችን እንደዚሁም ድርጅቶችን የሚፈልጉትን እንዲያገኙ የመርዳት ጥበብ ነው ማገዝ ነው ሌሎች ሰዎች የሚፈልጉት ነገር አለ ድርጅትም የሚፈልገው መሸጥ ይፈልጋል ደንበኞች መግዛት ይፈልጋሉ ያንን በሽያጭ ሰራተኞች አማካኝነት ሁለቱም አካላት ውጤታማ ይሆናሉ ሁለቱም አካላት መፍትሄ ያገኛሉ ማለት ነው የሽያጭ ስራ በኩራት አንገትን ቀና አድርጎ የሚሰራ ስራ ነው ምክንያቱም የሰዎችን ችግር መፍታት ስለሆነ የመፍትሄ አካል መሆን ስለሆነ ለማህበረሰቡ እጅግ በጣም አስፈላጊ ስለሆነ ለሸማቾች እጅግ በጣም አስፈላጊ ነው ለድርጅቶችም ምርትና አገልግሎትን መሸጥ ለሚያስቡ ይህ ሙያ በጣም አስፈላጊ ነው ስለዚህ ይህ ሙያ በራሱ ፕራውድሊ የሚሰራ ነው የትኛውም የሽያጭ ላይ ያለ ሰው መሸጥ ላይ ያለ ሰው አንገቱን ቀና አድርጎ ፕራውድሊ መስራት ያለበት ሙያ ነው ከዚህ ጋር ተያይዞ ማወቅ ያለብን ነገር ይህ ሙያ ለሁሉም ሰው አስፈላጊ ነው ምክንያቱም ሁሉም ሰው በሽያጭ ውስጥ ነው ያለው ዚግዛግላር ታዋቂው የሽያጭ ሳይንስ አስተማሪ በዛ ላይ ብዙ መጽሐፍቶችን የጻፈ ባለሙያ ምን ብሎ ተናግሯል ሁሉም ሰው ጻናትን ጨምሮ እስከ አዋቂዎች ድረስ በሽያጭ ውስጥ ነው ያሉት ይላል እየሸጡ ነው ምን ማለት ነው ሽያጭን የማይሰራ ሴልስን የማይሰራ ሰው የለም አንዳንድ ሰው ሙያውን እየሸጠ ነው አንዳንድ ሰው ክህሎቱን እየሸጠ ነው አንዳንድ ሰው ጊዜውን እየሸጠ ነው አንዳንድ ሰው ሐሳቡን እየሸጠ ነው በየትኛውም ዘርፍ ላይ ያሉ ሰዎች እየሸጡ ነው ሙዚቃ የሚሰሩ የአርት ሰዎች እነዚሁ እየሸጡ ነው የሚገኙት ስለዚህ የመጀመሪያውና እጅግ በጣም አስፈላጊው ዕውቀት በሽያጭ ስኬት ላይ ሽያጭን በራሱ ምንድነው ብሎ ማወቅ ሰዎችን የመርዳት ጥበብ መሆኑን መረዳት ያስፈልጋል በኩራት የሚሰራ የመፍትሄ አካል ሆነን የምንሰራበት ስራ ዘርፍ መሆኑን ማወቅ ከእንደገና ደግሞ ሁሉም ሰው ሊኖረው የሚገባ አስፈላጊ ክህሎት አስፈላጊ የሆነ ሙያ መሆኑን መረዳት አለብን የሁለተኛው እጅግ በጣም አስፈላጊ ዕውቀት ፕሮዳክት ኖሌጅ ነው የምንሸጠውን ምርትና አገልግሎት ጠለቅ ባለ ሁኔታ ማወቅ መረዳት ያስፈልጋል ያ ለሽያጭ ስራ ስኬት እጅግ በጣም አስፈላጊ ነው የሽያጭ ዕውቀቱን ለማዳበር ደንበኞቹን ሊጠይቅ ይችላል ከሽያጭ
ሰራተኞች ከድርጅቱ ሰራተኞች ከኃላፊዎች እየጠየቀ መረጃ ማግኘት ያለበት ፕሮዳክት ኖሌጅን ማዳበር ያለበት የሽያጭ ሰራተኛው ራሱ ነው። አካባቢው ካሉ ሰራተኞች መጠየቅ ከኃላፊዎች መጠየቅ ከደንበኞች ስለ ምርትና አገልግሎቱ መጠየቅ አለበት። ከዛም ባሻገር የሚነበቡ ነገሮችን በማንበብ ኢንተርኔትን በመጠቀም ዕውቀቱን ግንዛቤውን ስለዛ ምርትና አገልግሎት ያለውን ማስፋት አለበት። ያ የሽያጭ ባለሙያው ኃላፊነት ነው። ሶስተኛውና እጅግ በጣም አስፈላጊ የሆነው የሽያጭ ዕውቀት ካስተመር ኖሌጅ ወይም ደግሞ ደንበኞችን በአግባቡ ማወቅ ያስፈልጋል። ያዝነው ምርትና አገልግሎት እነማን ናቸው የሚጠቀሙት? ሲጠቀሙትስ ምኑን ፈልገው ነው የሚጠቀሙት? እንዴት ነው የምናገኛቸው? የት ቦታ ላይ ነው የሚገኙት? ሲገዙ የሚያሳዩት ባህሪ ምንድነው? በምን አይነት መንገድ ላገኛቸው እችላለሁ? የት ቦታ ላይ ላገኛቸው እችላለሁ? ማን ነው ውሳኔውንስ የሚወስነው? ይሄንን ማወቅ አንድ ሽያጭ ባለሙያ ያስፈልገዋል። የሽያጭ ሰራተኛው ከደንበኞች ጋር በሚኖረው ግንኙነት ወቅት የተሻለ ስለ ምርትና አገልግሎቱ ገለጻ ለማድረግ የሚፈልጉትን ነገር ስለሚያውቅ ከፍላጎታቸው አንፃር ምርትና አገልግሎቱ የሚሰጠውን መፍትሄ ለማስረዳት ይጠቅመዋል። በትክክል ደንበኞቹን የማይረዳ ከሆነ ግን የተሳሳተ ቦታ ላይ ሄድ ይችላል። በተሳሳተ መንገድ ምርትና አገልግሎቱን ገለጻ ላይ ያደርግ ይችላልና ደንበኞችን ማወቅ እነማን ናቸው? የት ቦታ ነው ማገኛቸው? ለምንድን ነው የሚገዙኝ? በምን አይነት መንገድ ላገኛቸው እችላለሁ? ይሄንና የመሳሰሉ ነገሮችን ደንበኛው ማነው ሽያጭ ሰራተኛው ማዳበር ያስፈልገዋል። እዛ ላይ ያለው ዕውቀት እጅግ በጣም አስፈላጊ ነው። ስለሆነ በዛሬው ፕሮግራማችን ሶስቱን ዋና ዋና የሽያጭ ዕውቀቶችን አይተናል። አንደኛው ሴልስን በራሱ በደንብ ማወቅ አስፈላጊ ሙያ እንደሆነ፣ ችግር መፍታት እንደሆነ፣ ሁሉም ሰው ሊኖረው የሚገባ ክህሎት እንደሆነ ማወቅ። በሁለተኛ ደረጃ ደግሞ ስለምንሸጠው ምርትና አገልግሎት ጠለቅ ያለ ግንዛቤና ዕውቀት ሊኖረን ያስፈልጋል። እሱ ላይ ያለን ዕውቀት በጨመረ ቁጥር ደንበኞች በሚሰጡን ጥያቄ በአግባቡ ለመመለስ ያግዘናል። በሶስተኛ ደረጃ ያነሳነው እጅግ በጣም አስፈላጊው የሽያጭ ዕውቀት ደንበኞችን ማወቅ ነው። ደንበኞች የት ቦታ ላይ ነው የሚገኙት? እነማን ናቸው? በምን አይነት መንገድ ላገኛቸው እችላለሁ? እንዴት አድርጌስ ምርቴን ባቀርብላቸው ይገዙኛል? የሚለውን ነገር በደንብ ስናቅ የተሻለ ገለጻ በተሻለ መንገድ ለደንበኞች በማድረግ ሽያጫችን የተሳካ ማድረግ እንችላለን። የሽያጭ ዕውቀታችን የተሟላ ከሆነ ሴልስን የማሳካት እድላችን ከፍተኛ ነው። የዛሬው ፕሮግራማችን ይሄን ይመስላል። ቢኒያም ጎንደን ነበርኩ። መልካም ጊዜ። ድርጅታችን መታችሁ መሰልጠን ለምትፈልጉ ከታች ባለው አድራሻችን ደውሉልን፣ ጻፉልን። የተለያዩ ጠቃሚ ስልጠናዎችን ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።